قوسنو لنيا من نشا مكنيات هاتشن النظام هندنا ساوز افريكا لاي تكستو بسوبر ماركتو تشنا يا مجب ما كما تشابو تاوش لاي تفترو يعني نمتكتلو ك ستتا هايلات غا غيتشوش تفترو يسوي هوت ولو يتفع باتن كستوش تازبن بزي كستات من نشا هاجراتشن انكاينين ይህን መነሻ ያደረገና ሀገራችን ላይ ስጋቱ መጣ ሲመጣ ወረርሽኙ ይዞብን ከመሄደው እልቂት ባሻገር የኑሮ ደረጃችን የሚታወቅ ከመሆኑ ጋር ተያይዞ ማህበራዊ ቀውሱ ረሃብ እንዳይገልብን ህዝባችንን መንግስት ያወጣቸው የተለያዩ መርሃ ግብሮች ነበሩ እንደ ማድ ማጋራት ስለዚህ በከተማችን ውስጥ ምን መስራት እንችላለን ምን ማበርከት እንችላለን ብለን ስናስብ አትሊስት እንኳን የ3000 ጉሮሮ ቤተሰቦችን መሸፈን ከቻለን ብለን ወንድሞች ተሰባሰብን ወንድሜ ዲኖ አሊ አዱኛው ሙጬ ከዛ ከተአውንና እንደዚሁም ደግሞ ከዛውያ ቲቪ ጋር ሆነን ሁላችንም አዱኛውም ኢሙዳት አለው እኔ ማፋቅ አለ በጋራ ተሆነና ሁላችንም አንድ ስራ መስራት አለብን የሚል ሐሳቦች አነሳን የተዩ ስፖቶችን ሰራን ለዛ የሚሆኑ ህዝባችንን ሶሻል ሚዲያውን ሞር በመጠቀም ወደዚህ ጥሪ የተጣራን የሁለት ሳምንት እድሜ ባልፈጀ ጊዜ ውስጥ ነው እቅዳችንን ከ3000 ወደ 10000 ያሳደግነው ለዛም ህዝባችን የሰጠን ምላሽ የጉዳዩ አሳሳቢነት እነሱን መረዳታቸው ለዛም ሁሉ ያንን ተከትሎ የተለያዩ አካባቢዎች ላይ በትራንስፖርትም የተለያዩ ቦታዎች ላይ ስንተቀሳቀስ መሰል የበጎ አድራጎት ስራዎች በስፋት ይሰሩ ነበር ሄደው ቢቆሙ ማለት ነው እኔ ያለው ገን ያራብም ግን ሂደቱ እስከቀጠለበት ጊዜ ድረስ የተለያዩ ጉዞዎችን ተጉዟል ስንነሳ ኢንተነስታናል 10000 ቤተሰቦች ብለን ትልቁ ስጋታችን መሰብሰብን ብቻ አልነበረም እንዴት ነው ቶሎ ለወገናችን ምን ደርሰው እንዴት ነው ቶሎ ምናሰባስበውና ምናደርሰው የሚለው ትልቁ ነገር ነበር ምክንያቱም መሰብሰባችን ሚንስ ነው ግባችን ለተገቢው ሰው በተገቢው ሰዓትና ወቅት ማድረስ ነው ያንን ለማድረስ ያደረግናቸው የተለያዩ ሂደቶች አሉ እንደያመጣጣቸው ምን እንላቸውናል ወንድሞች ይቀጥሉ ቢስሚላህ እንግዲህ ፕሮጀክቱ ምንድነው መጀመሪያ መነሻ ሐሳቡ እዝነት ነው በየና ማስበው እስልምና ትልቁ ማጠንጠኛ ወዝነት ነው ኢብን አላህ ረሱል አለይሂ ሰላቱ ሰላም የላከበት ወይም እሳቸውን የላከበትና የገለጸበት መንገድ ያስለሆነ ወማርሰልናከ ኢላ ረህመተ ሊልዓለሚን ይሄ የቁርአና የተረዳ ሰው ስለ ጎረቤቶች ይጨነቃል ይሄን የቁርአና የገባው ሰው ወይም መልእክተኛ የተላከበት አንኳር ነገር የተረዳ ሰው እንደዚህ አይነት መከራ ሲመጣ ግንባር ቀደም ይሆናልና ارحموا لمن في الارض يرحمكم من في السماء እንትን ዋልታ ነው በቃ የህዝነት የሚባለው ነገር ሰው ሲያዝን መጀመሪያ ከንፈሩን ይመጣል ከዛ ቀጥሎ ምን ላድርግ ይላል ይሄ አገራችን ላይ የሚያለ ባህል ስለሆነ ማለት ነውና መጀመሪያ ወደ ውስጣችን ጉዳውን አስብ ነው እንደምታውቀው እስልምና ውሻ ውሻ ውሃ ጠጥቶ ጀነት ተገባሽ ዛን ሴት አለች ድመት አስራ የገደለ ሴት ደግሞ የተከታይ ሴት አለችና እንደዛ አይነት ዲን ያለው ሰው የጎረቤት በራም መሞት የጎረቤት በራህም መሰቃየት እንደዛ አይነት ሀገራይ ቀውስ ሲመጣ እንግልፍ ያስደም ስለዚህ የኔ ሚና ምንድነው ከዚህ ምን ያህል ችግር ልቀንስ ይችላልው ብለህ ወደ ውስጥ መጠይቅ ራስን መጠይቅ ሲጀምር ብዙ ማበረከት የምትችለው ነገር አለ ሰው የሚሰጠው ያጣ ጉልበቱን ይሰጣል የሚሰጠው ያጣ ፈገግታ ሊሰጥ ይችላል የሚሰጠው ያጣ አብሽሩ የሚሰሩ ሰዎችን ሊያበረታታ ይችላልና እኛ ያለን አቅም ምንድነው ማህበራዊ ሚዲያ ላይ አቅም አለን አልহামዱሊላህ ስለዚህ እሱን ወደ خير መለወጥ እንችላለን ቢሏ ሰይፍ አለው አይደል ይቆርጣልም ይከትፋልም ሽንኩርት ሊቆርጥበት ይችላል ሰው ሊተወጋበት ይችላልና ይሄ ማህበራዊ ሚዲያን ለምን ድነው ለዚህ በጎ ስራ ማናውለው ሀገር ታማለች ሀገር ደክማለች በሳ ደግሞ ከስልምና ውጭ ተስፋ የላትም ኢትዮጵያ ብቻ ሳይሆን ዓለም ከኛ ውጭ ተስፋ ስለሌላት እኛ ሰርተን እናሳያቸው እኛን እንቀድመን መጣራት ያለብን የሚል አጀንዳ ይዘን ተነሳን خير من جزيم الله ساكوال تنش سببنا يفلقونا اندا السبنا وسيهون كا السبنا بلاي الله ساكالن سوستش بلن جمر وطيتو قلبة دس سميل امركي نبرنا يعني كالاتي اترنيال من نشات جنجن دالكو ازنتنو عندنا قرل جمر بس الدسات ابا كرسدك ان رسول عليه الصلاة والسلام تسدو يهدو وطام تامتات شو نبرنا عند الرنيا وتسدات شو عرلم እና ረሱላ ሰለላሁ ዐለይሂ ወሰለም ጠጡ ያንን ወተቱ ሁሉችም እኮ በጣም ጠምቷቸው ነበር
تتونا انكازلو تاوكرسن انت الله ملكتني انتو تتاو انا ركاه والا يسوش ماغنيت انت وسط ميفترو دستا يسوش متتات انت نمي ركاه اذا يا ايمان درجه لي سدرس هي زنت ميبالو قوانقوا يغبحلنا يعنن بتوسنه ملكو اندو مسرات بنجمر كميل انصارنا فلله الحمد انقد ليلوچن ماسات فلليلوچن مترتن بزي ملكو بسكيت تناكل بسم الله اني ماتي يزي انا يالا وغنا يراب ميميل بروغرام لا ياو ككدو ين كمجمرا كتنسسو لا ينبروا وندموج وندم يادنيو الياسم الله وندم مدينو علي تاون مرداجا الف بحالي انا الناسو نبر تسباسبو كتلايا كليا ليلوچم وندموج نبروا كنسو غار نبر اني اون نورمال لا ياهوت بزو غيزي ابران سلا هنا شايبونا منم منلا ابران نونا አካባቢ እንደሆኑ ፍሎሃ ላይ እንደሆኑ ነው የሰማሁት ጨዋታውን ማህበራዊ ሚዲያ ላይም የተወሰነ እንቅስቃሴያቸው ማየት ጀመርን በዛ የተነሳ ነበር ወደዛ ሄድኩት ያው ቅድም ኤልያስ እንዳነሳው የኔ ሚና ምንድነው የሚል ነበር ማህበራዊ ሚዲያ ላይ ነገሩን ያው ከሼር ከማድረግም አንፃር ፕላስ ደግሞ እኔ እዛ ጋር በሄድ ምን አደርጋለሁ የሚል ነገር መጣ አልሐምዱሊላህ ያው የገባሁበትን ቀን አስተውሰዋለሁ ያቺን ፍሎሃ መጀመር ያረጋግጥንባትን ቀን አስተውሰዋለሁ ያው ስረግት ምናልባት እነሱ የሚያስታውሱ ከሆነ ማሴ የተበከኩት ብዙ ነገር ነበር የተሰበሰበ መጋዘን ላይ ምናም ብዙ ነገር ተበከከ ነበርና ስገባ ያለው ግን አነስ ብሎ አየሁኝ ማቴ መጀመሪያ ካለኝ አንግል ግን አልহামዱሊላህ ከዛ በኋላ ደም የመጣው ደም በጣም ከቁጥር በላይ ሆነና እዛሽ ጋር እኔ ምን አስተዋጽኦ አረጋለሁ አልኩኝ ያው በጉልበት ነበር ያው ቮለንተሪ እንደማንኛውም ቮለንተር ማንንም መጥቶ በጉልበትም ያግዛል ያው ሐሳብም ሼር ያደርጋልና እዛሽ ጋር ለመጀመር ለሆነ ማን ምን ያደርጋል ማን ከማን ጋር ምን ያደርጋል የሚል ነገር እንትን ተደረገ ቦታ ተመራርጠን ቁጫልን ከዛ በኋላ የወጣውበትን ቀን ማስተዋወሰው ወይ ለሐጃ ነው ወይ ዛሬ ነው ማስተዋወሰውና እኔ ምን ይታክክ ነው እኔ በጣም ተጣጣላለሁ እኛ ምን ያስነም ተጣጣላለሁ አንድ እንደ እንደው በቁም ቢሆን እደውልላቸዋለሁ እንትኑ ላይ ሳያቸው በፌስቡክ ነው መከታተላቸው ጧት አይዋለሁ ፖስት ያደርጋል እንትና ወርደን ከታወርደን ዘይታወርደን አንድ ሰው ያንዳ ህለል خير መጣና እንትን ሰጠን ኡስታዝ በድሩ መኪና ሰጠን እንትን ውሃ መኪና ሰጠን ከሰዓት ደግሞ አለ ዝሁር አካባቢ ላይ እንደዚህ ዱቄት ወርዶ ምናምን ምናምን ይላል አሱር ላይ ደግሞ አለ እዛው ፍሉሃ መስጂዱ ነው አይዋለሁ መግሪብ ላይ ደግሞ ወይ ፈራይሎች ነው ወይ ቤተል ነው ምናምን ሲያፈጥሩ ሲያስፈጥሩ ማይክ መግዛት ፈለገን ሞንታርቦ ሚክሰሩን ምናምን አለ ከእሻም በኋላ አየዋለሁ ይሁን እንትን ላይ ሲሰሩ ኤልያስም ይሁን ነገር ፖስት ሲያደርጋ አየዋለሁ እንደዚህ አንድ ወር ተከታተልኳቸው ገባ እነዚህ ሰዎች የዒድ ቀን ትንሽ ይረፉ በቃ እንደውኛ አሁን ደግሞ የነጃሺ መስጂድ ጉዳይ መጣ እሱ ደግሞ ይንሸገሉ እነዚህ ልጆች የዒድ ቀን እንደ አንድ ደቂቃም ሁለት ደቂቃም ቢሆን እኛ ጋር ይምጡና ለትንሽ ቁጭ ይበሉና እስቲ ከእንገላግላቸው ብለን ነው እንዳልከው እነት ነው በየቀኑ እየጨመረ ነበር የሚሄደው እኔም የመጀመሪያ ሰሞን እንደው ሐሳብ ነገር ገብታይ ነበር ነፍሲ ነፍሲ ምን ውስጥ እንገባለን ወላ እንደተባለው ይሄ ኮሮና ያመጣውን በላ ተያይዘን እናልፈዋለን ወላ እንደማህበረሰብ ያ በሽታ ይነሳብንና ነፍሲ ነፍሲ ምትል በሽታ ተያይዘን እንጠፋለን የሚል ሐሳብ በጣም ስጋት ውስጥ ገብቼ ነበር አልহামዱሊላህ ረብ አልዓለሚን ሙስሊሙ ህብረተሰብ በነቃ ተሳትፎ ባለው ነገር والله በጣም እኔ ዱንያ ወራይ ነበር አንዳንድ ሰዎች ይዘውት የመጡት ነገር በጣም ስለነሱ አውራንስቲ ወርቅ ጌጣቸውን ይዘው የመጡ ያለን ይሄ ነው ብለው የመጡ ስለነሱ አውራን خير بسم الله መጀመሪያ ቀደም አንተ ካልከው ልነሳ ስጋቱ በጣም ከፍተኛ ስጋት ነበር መጀመሪያ ቀን ጃፓን የተያዘ ሰዓት ከተማዎች ጭር ማለት ጀመረው ነበር በርግጥ አስደንጋጭ ነው ጉዳው ምክንያቱም ኢትዮጵያ የመጀመሪያው አይደለም ወረርሽኝ ከዚህ ቀደም በ1911 ላይ ከፍተኛ ወረርሽኝ ተከስቶ ነበር ጥቅምት ላይ ገብቶ ህዳር ላይ በርካታ ሰው ያለቀበት በአዲስ አበባ ደረጃ 9000 ሰው ረግፏል ያኔ ምናልባት የ20ኛው ክፍለ ዘመን መባቻ የሚለው መጽሐፍ ላይ ካየሁት ከሰማሁትና ከማስተዋወሰው ብለው መርሴ የሚባሉ ጻፊ ያንን ክስተት ጽፈው የአዲስ አበባ ከንቲባ በወረርሽኝ ነው የሞተው አንድ ሰው
ብቻ አይደለም አንድ ቀብር ለሚቀበረው ሶስት አራት ቀብር ጠቦ ማለት ነው። የከተማው መንግስት ፈቃደኛ በየቤቱ ዳቦ በር ላይ ያስቀምጥ ነበር ምግብ ገበያ ቆሞ። ይሄ 1911 የመቶ አመት ታሪካችን ነው። በመቶ አመቱ ነው የመጣው ይሄ ወረርሽኝና ይሄ ሲመጣ እንደ ማህበረሰብ በሽታው ብቻ አይደለም ከረሃብ በላይ ከኮሮና በላይ ረሃብ የሚፈራ ማህበረሰብ አለና ሊፈጠር የሚችለው ምንድነው? ሱቅን ዘግተ ስትቀመጥ ረሃብ ከረሃብ ጦር ይሻላል ይላልኛ ሀገር ሰው አይደል? ሱቅን ሊገነጥል ይመጣል። ቤትን ሊያፈርስ ይመጣል አንተ የበላን የጦማን ያርም ብሎ። ስለዚህ በሽታውን ብቻ ሳይሆን የሚፈጠረውንም ቀውስ መቀነስ የያንደነቻን ላፊነት ነው። እኔ ለመኖር ጎረቤቴ ጤነኛ መሆን መቻል አለበት። ያንን ለማድረግ ልክ ሐኪሞች እኛ ያያለን እኛ ለእናንተ ስንል ወደ ውጭ ወጥተናል እናንተ ለኛ ስትሉ ቤታችሁ ተቀመጡ። ልብ ይነካል ይሄ መልክቱ። እኔ ላንተ ለሞትልህ እየወጣሁ ነው አንተ ግን ቤት ተቀመጠህ ህይወትን አትርፍ ይያለህ። አሁን ይሄን ሞቶ የሚያግዝ ወጣት መኖር መቻል አለበት። እኔም ደግሞ ልክ እንደ ሐኪሙ በራህት ምክንያት የሞተውን ሰው እኔ ወጥቼ ልሙትለት። እኔ በዚህ ነው ደስ ያለኝ በጎ ፈቃደኞች ልጅ አላቸው አሉ ወጣት ናቸው ነገር ምናፍቋሉ ግን እኛ ሞተን ቀውስ ሳይፈጠር ሀገር ተቀጥል ብሎ የሚያስብ ወጣት ማግኔትኛ መካከለ ተስፋ ሰጪ ነውና ይሄ ደስ ይላል። ወደ ጥያቄ ስመለስ በጣም በዛ ልብ ምነካ ስጥታዎች ነበር። የመጀመሪያ ቀን ለወንድም ኤልያስ ተደወለና እኔ ያለው ታጣዬ ነው ተቀጥሬ ነው መሰረው ስለዚህ 50 ብር ላክላችሁና በካርድ እናንተ ፓስታ ገዝታችሁ ቀላቅሉልኝ አለ። አይቃ የምልክን ሰማ እንባን የተናነቀን በቃ ብቻችንን አረለነ ከጫፍ እስከ ጫፍ ያለውም የሌለውም ያገዘን ነው የሚል በጣም ጠምተን ነበርና ውጭ ሀገርም ያሉት እንደዚህ ቤቶቻቸው ተቀምጠው መሳተፍ ስላለባቸው ሎክዳውን ታዟል። አሁን ዱባይ መንቀሳቀስ አይቻልም ሳውዲ አረቢያ ምሳት ገደብ አለ ተለያዩ ወታዎች ግን እንደ ሱስ ያለባቸው ሰዎች አሉ። ጥሪ ሲታመም ያስተምሙ ብር ይላኩ ሲቸገር መድረሳውን መስጊዱንም በአረባ ገረቶች ትክሻ ነው ያለውና እኔ ቢበቃቸው ሁሉ ደስ ይለኛል። እንደዚህ አይነት ፕሮግራም ላይ ለህይወታቸው ለመለወጥ ነው ሄዱ ነገር ግን በየደቂቃው አርፉ እና ምን ያረጋሉ ቤተሰብ አስቸገረው ካርድ በሜሴንጀር ያስልኩና ወደኛ ይልካሉ። አሁንኛ ይካርድ አልተቸገርንም ያንዳንዱን ፕሮግራም ላይቭ ነበር ምናስተላልፈው የዙ የፕሮጀክቱ አካል ስለነበረ ነው። ሌላው ወርቋን ያመጣችሁት ከኔ ይልቅ በኤልያስ ቢገለጽ እኔ ደስ ይለኛልና ወንድም ኤልያስ የወርቋን ጉዳይ በተብራራው። ኸይር እናት ናቸው ትንሽ ጎስቆል ለበለዋሉ ዛካባቢ ላይ ፉሏ ያው መሰብሰቢያ ካምፓችን ነው ወይም ጣቢያችን ነው። ስለዚህ ማንንም ሰው አይገባም ስጦታ ይዞ የሚመጣ ካልሆነ በስተቀር መስጊድ ከመዘጋቱ ጋር ተያይዞ እኝና ተራሳቸውን ደብቀው ጎስቆል ብለው መጡ። ኢላስን ፈልጌ ነው ብለው መጡ። ጥበቃዎቹ ተከተሏቸው መጡ። እስካገኛቸው ድረስ እነ ኡስታዝ መሐመድ አባተን ጨምሮ ብዙዎች ነበርን ያወራንና መጡና ልጅ ያሉ ከቦርሳቸው ላይ እንደዚህ ቀስ ብለው ፈቱና በሶፍት አድርገው አራስ ጆሮ የለኝም ብዙ ወርቆች አሉኝ ከወርቆች የማከለ ሞዳት እችኛውን የጆሮ ወርቄን ነው ሞዳት እችኛውን ነው እችኛውን ለእናንተ ለምትሰሩት በጎ አላማ አውሉልኝ ብለውን ሰጡን። ሽናቴ ስሞትን እንመዝግብ አልናቸው ስልኮትን ስጡናል ምንም አልፈልግም ሂሳብ ያላህ ጋ ነው እናንተ ቺን እንደፈለጋችሁ አውሉታሉ። ሐቂቃ ከመጡበት መንገድ ከነበረ ሁኔታ ከዛ እሳቸው ካበረከቱልን ነገር አንጻር ስታይ ተደነግጣለ። ያጣየው እንዳስለቀሰን የኛም እናት በጣም አሳጅቦን ነው ኡስታዝ በድር የመጡበት መንገድና የሰጡን ነገር ምክንያቱም سنሰበስብ የነበረው በአይነት ነበር ምግብ እዚህ ድረስ ውድ ነገራቸው የተደረሰውና የብዙዎች ዋጋ የተከፈለበትም ስራ ነበር የነበረው።
እንደ መስተዳደር ብቻ ሳይሆን እንደ ሀገር አኩሪ ስራ ተሰርቷል ደማቅ አሻራ ተጥሏል የዚህ አካላት ደጋፊ ደግሞ ሀገር ውስጥም ከሀገር ውጭም ያሉ ጉልበታቸውን ጊዜያቸውን የሰወቱ ገንዘባቸውን የሰጡ ጭምር ናቸውና ውስጥህን የሚያደማ አፍለቀለቁ ብዙ ነገሮችን አይተናል የኝናት አንደኛው ነው በተመሳሳይ ከዛ በኋላ የመጡ ወርቆችም አሉ እንደዚህ በተለያዩ ክስተቶች የመጡ አሉ ያው የናታችንንም እንዳለ ማስቀጠል ሶሻል ሚዲያ ላይ ጫረታ ለማድረግ ሞከረን ሁለት ሶስት ጊዜ አልተሳካልንም ሁለት ጊዜ ሞከረን ሁለት ጊዜም ጫዋታ ተያዘ ከዚህ ከጫረታው ሂደት ጋርና ወርቁ አሁንም ድረስ እጃችን ላይ ነው ያለው 3060 ብር ነው ዋጋው እኛ ግን የኝናት ዋጋ በዚህ መለወጥ አንፈልግም በተሻለ ሁኔታ የኝናት ወርቅ ለህዝባችን ወይም ደግሞ ለአንድ ተቋም የሚጠቅም ስራ አድርገን ለመዋል አስበን ነው ያለንበት ሁኔታ ማለት ነው ወርቁ ጋር ተያይዞ ብዙ አስፈሳሽ ነገራቶች አልፈዋሉ ውስጥ ላይ ደስ የሚሉ አዎ ለኛ ትልቁ ሽልማታችን ሁለት ነገር ነበር አንደኛው ወገናችንን ይሁን ትንሽዬ ነገር ሰጠነው በጣም ሲደሰት መመልከት ነበር አንደኛው ሁለተኛው የገነበሰው ወንድምህ ቀና ሲል አንተ ለዛ ጥንጥዬ ነገር ማበረከት አንተን ያስደስታል እንደውን እነዚህ ሁለቱ ነገራቶች ናቸውና የቀሩትን ወንድም ያብደረዛቀ ነው በኔ ዝም ብሎ ከሚያልፍ ማለት ነው ያ ይሁንናውን ታሪክ ለወራና እንትን ይዘጋል ተብሎ በጣም ተወራ በሰዓቱ ስጋት ነበር ሰኞ ማክሰኞ ይዘጋል ማለትና አንድናት መጡ 1 ኪሎ ቡና 1 ኪሎ የሞላ ይመስለኝም ቡና እና ልጆቼ የቡናን ዙስ ነው ያቀዋለሁ right እኔ አቀዋለሁና ምናልባት ተሞካዎቹም ያቁታሉ ምናልባት ተሞካ አምባሳደሮች ያቁታሉ ተሞካዎች አንተም አለ ምናልባት ሱቅ ቢዘጋና መንግስት እንቅስቃሴ ቢገድብ የቡና ሱስ ቤት አያስቀምጥም ከራብ ሚያንሳር ለምንና እባካችሁን የቡና ሱስ በጣም ላለበት ሰው እቺን አበርክቱ ሊብሎ አንድና ታመጣው ሰጡና ሰው ተቀምጦ የሚያስበው እኔስ ምን ላበርክት ሃይካ ጥቂት ሸሮች ብዙ ኸይሮችን ሸፍኗል ማለት ኸይር አማኙ ውስጥ ያለው የተዳፈነ ሰዓት ማለት ኸይሩ ነው በመውጣት ነው ሱብሃንአላህ ገለጥ ስታረገው የሚያስተባብር ካገኘ ፈንቅሎ የሚወጣ ማህበረሰብ አለ እውነት ለመናገር የመኪና ቁልፍ አመጡ ዘይት ቀየራችሁ ሆይ ጎማ እንዴት ሆነ እማይል ሰው ማግኘት ለኔ በጣም ሩቅ ነው በጣም ማለት ነው 3 4 መኪና መጥቷል ለዛ አገልግሎት መንጃ ፍቃድ ላላቸው በጎ ፍቃደኞች ሰጠን እኔን ጨምሮ መንቀሳቀስበት በየጊዜው እንግዲህ መጥቶ ቁልፍ ነው የሰጠው አምኖ ማለት ነውና እንደዛ አይነት ቅኖች ካለን እኔ በጣም መጪው ጊዜ ብሩህ ነው ኢንሻአላህ የኛ ነው ብዬ አስባለሁ ኢንሻአላህ ኢንሻአላህ እሺ ሰጣይ ነው አይላ ካንሰው ጋር አንድ እንትን አለና ምናልባት ጉዳዩን እሱን በእንትን ላይ አቆት ይችላል ሌሎች ወንድሞች አሉ ከኔ ጋር የነበሩ ወቅቱ ላይ ወንድም ኑረዲን ነበር እና አንድ ሰውዬ ድጋሚ ወደኛ ይመጣሉ ልክ እናት ብሎ ስለወሩ ስለ አባቴም ለወራብኝና አንድ አባቴ ይመጡና እኔ የዛን ጊዜ የገቢኔ ነበርኩ መዘግበው የነበረው ወቅቱ ላይና አጄ ላይ ፋይ ወረቀቶች አሉ ስክሪፕቶች አሉ ይመጣሉ ከበርና ልጆች ይከተሏቸዋል ጠበቃዎቹ ማለት ነው ዘው ጋር ያለው እና አላሁ አክበር ማሻአላ ማሻአላ አጃም ወጣ እና ከነሱ ጋር ተከትሏቸው ይመጣሉ ያው ስም እንትን አይደለም ማን ነው የሚቀበለው ማን ነው ማወራው ወለው ይላሉ ያው እነ ዲኖ የሆነ ሰዓት ላይቭ እየሰሩ ነበር ውስጥ ላይ መጋዘን ክፍል ላይ እና ወደን ይመጡ ቀጥታ አገናኙዋቸው ያው ጠበቃዎቹን ከኔ ጋር ነው የሚያገናኙዋቸውና ስም አለ በላሉኝ አብዱረዛቅ ነማኝ ይዘውኝ ወደ ትንሽ ወደ ዘይት ምናስከማችበት ክፍል አለ ወደዛ ጋር ነገር ይዘይዱና ከኪሳቸው ላይ ብራቸውን አወጡ እና ያወጡት ብር በጣም ማለት እኔ እንጃ ያወጡት ብርና የሰጡኝን ሳመዛዘነለ 50 ብር ነው የሰጡኝ ማለት እቺኛን መዝግቡልኝ አፍወን እንዲጻፍ አይደለም ገብቷል እና እጄ ላይ ብሮች አይተዋሉ ሰብስብ ያስቋቸው ብሮች አሉና ሲሰጡኝ 50 ብር ነው የሰጡኝ የነበራቸው ዝርዝር ብር ነው ከዛ በኋላ ያለውና ማሲ አይሆን አንዳንዴ የብሯ መጠን ሳይሆን እነሱ ጋር ያላቸውን ስንት ፐርሰንቱን እየሰጡን ነው ኪሳቸው ላይ ካለውና
በጣም አጂብ ያልኩት ምናልባት 20 30 ብር አትሆንም ይቀርቻቸው እና እሰጡን 50 ብር ነው ጋሽ ችግር የለም እኛ ደውን እናስደርጋለን እንየውም እንዳለ ይሆናል አልኳቸው አይ ችግር የለም እንደው ባይሆን አትጻፋት አሉ ደምራት ካንዷ ላይ አሉና የሆነ ብቻ የሆነ ሾክ ያረጋል የነሱ ነገርና ምናልባት የዛን ጊዜ የሆነ ብር የተነየተ ነበር ከዛቸው በፊት እሳቸው ላይ እንደውም ፕላስ አድርጌ ጻፍኩት ለምረጃም ከፈለጋችሁ ታለ ሌላው ነገር አሁንም ወደ ለመለስባችሁና እኛ ጋር ያልተለመደ ነገር አለ ግልጽነት የሚባል ነገር ወደ ቁም ነገሩ ስንመጣ ሙስሊሙ ማህበረሰብ ዘንድ አልተለመደም የኸይር ስራ ይባልና ይመታል ገባ ከዛ በኋላ ኸይር ስራን ሰው እንዲጠላው ይደረጋል መቶ ብር ሰብስበህ ከሆነ 75 ብሩ ሲጠፋ ነው ምናቀው እኔ ከልጅነት የጀመረ እማቀው በእስላማዊ ጀምዒያው ምናምኑ 100 ብር ሰብስበው ከሆነ 50 ብሩ ይቀልጣል ምንነ እንዴትና እንደምን እንደሆነ አይታወቅም ይቀልጣል ያሰራር ዝርክርክነት አለብን ንያ አይደለም ያጣነው ሲድቁን አጣነው አይደለም ግን አሰራሩ ላይ ዝርክርክነን አለመድነው አሁን ግን እናንተ ላይ የዘንድሮ ረመዳንን በጥሞና ተከታተያችኋለሁ እያንዳንዱን ነገር ሪፖርት ታቀርባላችሁ ግልጽ ታወጣላችሁ ይሄንን ለትራንስፖርት ተጠቅመናል ይሄንን ለስልክ ተጠቅመናል ወላሚን ለአለህ ለሸሪዓው ቆይ ከለከለም እኮ ግን አላወቅንበትም ነበር እንዴት እንደሆነ አካሄዱ ዘንድሮ ግን والله በጣም በቃ ቀናም ያደርጋይ ነገር ነው አሁን ከላይቭ በፊት ያወራን ነበር አዱንያው ልጅ ምናምን ሚሉኝ ወንድሞች አሉ እነሱን I am proud እኔ አዱንያ ወንድሜ በመሆኑ ኤልያስ ወንድሜ አብድራዛቅ ወንድሜ በመሆኑ እኔ ኩራት ነው የሚሰማኝ አያሳፍረኝም የማያሳፍረኝ ደግሞ እሚኮ የሚያኮራ ስራ ስለሰሩ ነው ስራቸው والله العظيم የሚያሳፍር አይደለም ጧትና ማታ የተወሰደና የተሰጣቸውን ዱቄትና ሩዝ ዛሬ ፉላን ስሙት መጥቀስ የማይፈልግ ሰው 10 ኪሎ ሩዝ 10 ኪሎ ዱቄት 10 ኪሎ ምናምን አምጥቶልናል ከዛ በኋላ ሱመያ መስጂድ አካባቢ መገናኛ ሄደን ሰተናል ማታ ኤዲት አረጋለሁ ብዬ ጀምሬ ነበር እናንተን ቪዲዮ ግን በጣም ቀልብ የሚሰብር አንድ ዱዳ በመልክት ቋንቋ የሚናገረው አለ እና የሱ ዱዓ ይበቃል አልቻልንም ተተነው በቃ ተውነው አሁን ሪፖርት መስራት ነበርብን ከስርጭቱ በፊት ግን ሱብሃንአላህ በትክክል እነዚህ ልጆች ስራቸውን ሰርተውታል ወለላህ አልሐምድ እንትኑ አስተዳደራዊ መዋቅሩ ለአራት ለአምስት ብትሆኑም ለኸይር ስራ ብትሰበሰቡ ስርዓት ያለው ነገር ሰርታችኋል አልለመድንም ይሄ እናንተ የእርዳታ ድርጅት ውስጥ ትሰራላችሁ አልተለመደም እንደዚህ አይነት ነገር አሁን ግን እንዴት አገኛችሁት እንዴት አመጣችሁት ይሄንን ኸይረ ቢስሚላህ ይሄን ስራ ስንሰራ ትልቁ አቅማችን የነበረው ህዝባችን ነው እንደሚታወቀውና በአይነት የተለያየ ቃዎች ይመጡን ነበር ምን ሰበሰበው በሁለት መንገድ ነበር አንደኛው መንገዳችን ሰዎች በአይነት ደረቅ ምግብ እና የንጽህና መጠበቂያ ይዘውልን ይመጣሉ አንደኛው ሁለተኛ በትራንስፖርቴሽን እንደዚሁም ደግሞ ከሰፈራቸው መራጋት ያይዙ ሰዎች ቤታቸው ድረስ ሄደን እንቀበላለን ሶስተኛው ከሁለተኛው ጋር የሚቀራረብ ደግሞ ሰዎች ከሀገርም ውጪ ከሀገሩም ውስጥም ይሆኑና ቤተሰቦቻቸው ጋር ገንዘብ በመላክም ጭምር እቃም ያመጡልናሉ በነሱ በኩል አንዳንዶቹ ደግሞ እኛ ጋር መጣው የገንዘብ ደረሰኝ ወስደው መቀበያ ማለት ነው በፉሉሃ መስጂድ ማህተብ ተመቶ የሚሰጣቸዋሉ በዚህ መልኩ እቃዎች እናስገባለን ግዢዎች እንፈጽማለን ይሄን ስናደርግ የተሰጡን ትራንስፖርቴሽኖች አሉ ለምሳሌ ውሃዎች አዎ ወቅፍ ብሎ ይሰጣል ሎንግ ቤዝ መኪና በጣም ነው እናመሰግነው ኖርማሊ እነዚህ የውሃ ድርጅቶች ምንም ማስተዋቂያ ሳይከፍሉ ማስተንገድ ግን ይሄ በሶሻል ሰርቪስ ነው ምንም ጥያቄ የለውም ህድማ እجتماعያ ነው አዎ ስራውን አመስግነልኝ والله ጥሩ በተለይ ስራውን ስንጀምር በላ ውሃ ቁልፉን ነው አምጥተ ሰጡን እስካውን መኪና አው እስካውን የታለ መኪናችን ሁሉ አላሉ እስካውን እኛ እጅ ያለው አሁንም ድረስ ማለት ነው በላውሃ እኛ ደውለን ሶስተኛ ወገን ኢንሹራንስ የታለ ብለን ደውለን እንኳን በፍጥነት ነው የመጣልን
بلا وها قنجو وها فام كذا لونج بيزو شيء ساتونا لو رجيم زي تتكمل بتال almost work أسرع مسك يعني هل تتكمل بتال أستاذ بدر أستاذ سفيان أو يقول لي مكينة أو تشا تون إني رايد إن تتكمل بلو بتال بدر رايد تتكمل بلو يبيت مكينة ساتونا سفيان ساتونا سلزي النزي بكون قراتو تشالو سلزي إني يوم ساعات ليل عندهم بتعم سوشيال ميديا لا يتسرع جاء عدبا بايلاي ملو فلو عجيبي هلا وتتم سب سب النبرة عند تملك تعشت يا عدل رج نبت يمي جمر عمن دنو سانتي مو تشالو سوش دمو من لام طلع شيء ملت ياك الله تشو سلزي يا لنا كم من دنو من إنسان من اسمه جمر على لبن سوش اسم من لام طار سيلون هنا عم تقولن ديت مالت انشر على نميلو لعند سو لعند راس بيزا من ست أو ليننا يميقول لنا أن ديت ناس جب ياقن من فترة سواتشن سيكولوجيكالي أنينا عندون دمي نداني عن كون وين بلن من علي كالن أنيقا يسفى سانتيم كالن زيقا النسا كالن بباهرية چل لسفونو من ستو چقروي غزفنو بلن سلام من نامن الزاد دبابة مولو يانون هلو عصبيزا سنبتن سووچ يسران اندهون سلتغن الزبو كالتلو يمتو سمن لاشوش من دنبرو بهولت كان كاقم ماشوست كأندنا تبع مسميرين بربلاي إهلوش متو لنا عندي شي كارتون باستا كولت متو بلاي زيت كارتون عند بالهبت كفلولن هولت متو شي برقا النزي هولو يمتو تنزي يتوش كاسايين بوحالان سواتشن سلزي النزي نغاراتو چزباتشن سيايا چو تلك نغارنو من فتر الله چو كالكن سرعات يازة سرعات يازة يما السباسب سرع سنوكم من سرعتي زون برا علم مدنو من قبتوها لنيا مسلم ومهابرة سابوس اهون دم التلي ولت متو شبر سويو كفلو لن انتنا يمتو شبر انتن كفلو لن اك اون نو اسم التعجون باينة تكون برو مكابل يجالات اهون السوشال ميديا وري انتو مهابرة سابو بتالي دمو ان انت متو ياقزاتو ياقزاتو ياسبه باقم فلقو عندما توت دعاء الرجال لاتشو قلبون داي السبر يسرعتشو تسرع كمنم أينت شبهة يتقدم هونون نين دالكو نين مسكر الله والله إني علمتكم إن قريه إنه لا أمد سن النور إني بزوم إسلام درجة وشكر احتكاك على سنور علمتكم من دزين النجار قلتي هون النجار علاقم نجوا تو ريبورت كربو عندي شيء زيت متقول لنا سمانية زيت يقول لنا ميلان سو علم مدنم ميلان مهبر ين أنت سلام التونو صراحة ميبالو النجار عم تطول السن عون عندي إنه ديفلوب من نادرجو ترو نزي نجاراتوش ليرجو ميشلوت يوم دمو تشين ساعتين دال شاما ليرجو ميشلوت يتقوا ماي فورمات سنيز بتشانو አሁን እዚህ ጋር የነበርነው በጎ ስራውን እየሰራን ያለን ብሶች የሰው ውስንነት ነበር ስለዚህ ያንን ለማስፋት መጀመሪያ ላይ ገቢዎችን እንቆጣጥር የነበረው ሶስታችን ወይም ደግሞ ተአውን ተጨምሮ ነበር ወዲያው ምን መጣ አቅም ሲደረጅ ወይም ደግሞ ሰው እየሰጠን ያለን ነገር ስናደራጅ በአብደረዛቅ ስር የሚመሩ ከታች የተወሰነ አራት አምስት ሰዎችን አደረግን እነዚህ ሰዎች ገቢዎች ሲወጣ ያለ ወጪ በረ ኢማኖ ተበቃ እቃ ያሰጣ ተበቃ እቃ ጭነ አንተ አይታም ድርጅቶች ስናከፋፈላቸው ለነበሩ አይታም ድርጅቶች እቃ ተጭኖ ሲወጣ ተበቃ ላይ ያስከውን እቃ መውጫ ከሌለ የሚሰጣ ካለለ አሰጣህ ማንንም ሰው መውጫ ነበርን መግቢያ እንዳለን ሁሉ ሲገባ እቃ እንደምን መዘገበው ሁሉ ወጪም ሲደረግ በተመሳሳይ መልኩ ስርዓት በያዘ መልኩ ነበር ስንፈጽም የነበረው ይሄኛውም አንደኛው ስርዓት ነው ስለዚህ ይቀበላችሁ እኛ ምን ነው ይሄን ነው ማገዝ ምን ይችላል ይሄን ነው አላህ ስራችሁ መልካም ስራችሁን ይቀበላችሁ አሜን እኔ ወደ ብዙ አታክ ምናደርገው ምናሸንፈ አንተ ስለሆነ አብሽር አንተ ላይ ነው የዘነብነው ረመዳንን በሙሉ አብሽር ወደ መጀመሪያው ልመለስልህ መጀመሪያ እኔ ለስርቆት ተቋምም ግለሰብ መኩል ነው ከዚህ ቀደም በነበረው የኢትዮጵያ ስምና ጉዳይ ጠቅላይ ምክር ቤት የሚታመው በሚሊየንስ የሚቆጠር ቢል ዘረፈ ነው ተቋም መሆኑ ከስርቆት አላደነውም ግለሰብ መሆኑ ደግሞ ታማኝ ሊሆን ይችላል ዞሮ ዞሮ ለዚህ ሁሉ ችግር የስነ ምግባር እጦት ነው የስርቆት መነሻው
እንጂ ተቋም ሆኖ የሰበሰበውን ዱቄት የሆነ ቦታ ጠርቶ እዛ ቦታ ሰጠው ብሎ ሊያቀርብልህ የሚችል ፊርማ ነው። ሌላ ነገር የለውም። ግለሰብ ምላጭ ካለ በዛው ልክ ነው። አሁን እኛን ከስርቆት ለምን ዳን ብለን ምን ጠይቀው? መጀመሪያ መነሻችን ምንድነው? ሰው ከሞት ጋር ተፋጠው ግብ ግብ ገጥሞ ስለ ስርቆት አያስብ የነበረበት የመጣበት መንገድ በሽታው እንደዛ እንድታስብ አያረገም። ሰው ወደ ተውበት ሩጫ ነበር። ሩጫ ማለት ነው ባላብቱ ቤቱን ዘግቶ እየተቀመጠ የነበረበት ሰዓት መነሻችን ንጋጤው ነበር። ወንድም ወንድሙን ይጠረጥራል። በሽታው እኮ እናት እኮ ልጇን አታስተምም እኮ። በሽታው ወንድም ከቤት ነጥቆ ይዞበት ሲሄድ ከማየት ውጭ ምንም አማራጭ የለም። ምናልባትም አንተም ነክ ያለህ ተብለን ልትወሰድ ይችላል። አዎ ሁለተኛ ዜናው አስደንጋጭ ነበር። በየቀኑ ሬሳ ነበር የምንቆጥረው። አሁን እኮ ለምደ ነው እንጂ ጣሊያን ላይ ይሄን ያክል ሰው ሞተ፣ በወታደር መኪና ተቀበረ፣ አሜሪካ ረገፈች፣ እንደዛ አይነት ዜና የሚሰማ ሰው እንዴት ነው ይሄን የኛን ወገን ላድን ብሎ መነሻችን ያ ነው። በቃ ያ ነገር አድኖናል። ስለዚህ ከዛ በኋላ ያንዳንዱ ነገር ምንድነው ያል አንደኛ የሚሰጠን ማህበረሰብ ፊልፍስን ያለ። በነገራችን ላይ በጣም ቅንሰቦች አሉ ከመካከላችን። እኔና ኤልያስ የለበስነው ሱፍ ስጦታ ነው። አጂብ አዎ። አንድም ደሞ እንኳን አመጣህልኝ ስጦታ ነው። አንድ አይነት ኮት አለ። አዎ ማታ በጣም አስቸግሮኝ ነበር እሱም ደሞ ፎቶሾፕ ዲዛይን ስናደር ግራ ገባኝ። እነዚህ ሰዎች አንዱን ኮት እየተቀባበሉ ነው የለበሱት። ቀረጻው አንድ አይነት ነው። አዩን አንድ አይነት ቦታ ነው። ግራ ገባኝ። ወላይ በጣም ቀኖች አሉ። ይደውሉና እናንተስ ማን አላችሁ ብለው የሚጠይቁ ሰዎች አሉ። ሰው ተንኩል ከመሰው በፊት የተንኩልን በር የሚዘጉ ማለት ነው። አሁን እኛ ስለሆን አለ ለሌሎችም ቢሆን መለመድ መቻል አለበት በያስባለውና ከኮት ጀምሮ ከእንግሊዝ 15 ሺህ ብር ከእንግሊዝ ቀጥታ ተላከለት። በቃ እናንተ ስትኖሩ ነው እኛ በቂ ደሞዝ አለን። እኔ ባለቤቴ የፌደራል መስሪያ ቤት ምሰራ ትልቅ ደሞዝ ያላት ባለቤት አለችኝ። እኔ ራሴ ትልቅ ደሞዝ አለኝ። ስለዚህ እንደዛ መታሰብበት ያው ምንም ቢኖርም ባይኖርም ስነግባር ሱስ ካለ መግባት አይቀር። ነገር ግን የጀመርንበት እንትኑ እኔ እኮ ልጄ ያለቀሰሽ ነው መውጣ ከቤት የፌደራል መስሪያ ቤት እንዲቀመጡ አርጓቸዋል። ቤት ነው መሰራ ሚስቴ። እዚህ እኔ ተለይቼ ከቤት ስወጣ አባባ ያለች ነው መውጣ የሷን ልክሶ ያየው መጥቼ እዚህ ደግሞ ፍሉሃ መስኪን ላይ በር ላይ ተቀመጡ አባባ የሚሉ አባት የሌላቸው ጻናት አሉ። አሁን ባላንሱ ዛጋ ነው። ሰባዊነት የሚባለው ነው። አዎ ባና የሚባለው። አዎ አሁን ከዛ ግሮሮ ላይ እንዴት አርገ ተሰርቃለ። ሁለተኛ ነገር መሰብሰብ ከጀመረ ጀምሮ የጠያቂዎች ብዛት እንቅልፍ አያስወስድም። እኛ ቤት ለቤት ማታ እስከ 5 ሰዓት እንሰራ ነበር። ያው ሰብሰብ መስጠት ስለማንችል እና ያኔ በየቤቱ ስገባ መታገኘው አህዋን አርለም በኔና በትላልቅ ሀብታሞች ይቅርና በኔና በእነሱ መካከለ እንኳን ያለው ጋፕ ቢላህ አለይኩም እንቅልፍ አያስወስድም። አሁን መስርቀው ከባለ ሀብቱ አርለም ከነሱ ሰዎች ነው ከነሱ ሰዎች ጉሮሮ ነው መስርቀውና እኔ በእነሱ ሰዎች ጉሮሮ ላይ መቆም አግባብ ነው ብዬ የሚል ህሊና የለኝምና ያ ነው። ሁለተኛ የተሰባሰበው ቲም ሁሉም በቢሮክራሲ ያለፈ ነው። ረዲ ያቋል አሰራሩ። እኔም በተቋም ደረጃ የተለያዩ ተቋሞች ላይ ሰርቻለሁ። ኮንስትራክሽን ላይ ሰርቻለሁ። የማኔጅመንት እና ጥናት ፋይናንስ እና ደም ሁኘ ሰርቻለሁ። ሌሎቻችንም እንደዚህ አፋቅ ስራ አስኪያጅ ነው እሱም። ሁላችንም በዛ ስላለፍ አሰራሩ ምንም የሚከብድ አይደለም። ሶስተኛ ነገር ጣቢያው በጣም ምቹ ነው። ፍሉሃ መስጊድ የዱቄት ቦታ አለው፣ የመዘኛ ቦታ አለው፣ የሩዝ ቦታ አለው፣ የፓስታ ቦታ አለው። ጣቢያዎች ናቸው እነዚህ። ለነዛ ደግሞ የገበና የወጪ ሰው ተቆጣጣሪ አርገናል። መጀመሪያው ነው ለምሳሌ ስርጭት ክፍል እና ገቢ ክፍል እሱን አርገናል። በሱ ስር 5 በጎ ፈቃደኞች አሉ። ነኑረዲን ምናምን ጨምሮ ማለት ነው። ነዛ ሰዎች ኮምፕሊት ስራቸውን የፕሮፓጋንዳውን የቅስቀሳውን ስራ እንሰራለን። እንግሊዝ ሲመጡ እንቀበላለን። እነሱ ደግሞ ምን ገባ ምን ወጣ በኮርዲኔሽን ነው የሰራነው፣ በመተባበር ነው የሰራነውና ك
كفتتاتشنن قداداتشنن شفنوال ሁለተኛ ነገር ኡስታዝ አቡበከር መጣና እዚ በጎስ ፍቃደኛ ሚሰራ ሰው ሚደከም ሰው እንዳይራባለን እንዳይራብ እኔ እሸፍናለሁ ወጭውን አለ አሁን ሁሉም ቀዳዳ ተደፍኗል ሁሉም ቀዳዳ ምንም ሑጃ የለም የመስረቂያም የማክበር መፈናፈኝ የለምና ብዙ ቀዳዳዎች ስለተደፈኑ በዛ መልኩ ነው ስርቆት ላይ ግን ተቋምም ግለሰብ ለኔ እኩል ነው ዝርክርክ ከሆነ ተቋም ተቋም ነው እንደውም የስርቆቱን መጠን ይለካዋል ያገዝፋል እናልባት ህጋዊ ፍቃድ እኮ የሚሰጥ መንግስት ገብቷል አይደለም እንጂ አላህ አይደለም የሚሰጥ ያንን ፍቃድ ለዚህ እኔ ተቋም ላይ ስነጓር ችግር ካለ ከመሰረቁት አንድ ሌባ ካለ በቂ ነው መንገር ለይዞ ሲሄድ ለሪፖርት ተወሰነ መስጠት በቂ ነው በግለሰብ ደረጃ እንደዚህና የስነጓር ችግር ካለ መንግስት የሚያወ ችግር ነው ይሄን ማስበው ጎበዝ ልጅ ከወንድሙ ስተት ይማራል ከወንድሙ ጥፋት ከወንድሙ ልማት ይማራል ይላል የሱዳኖች መሰል ነው እኔ መመለው ለመላው እንግዲህ خير ሰላም ላይ ላሉ የእስላማዊ ድርጅቶችም ውስጥ ላሉ ሰዎች በሙሉ ማስተላለፍ የምፈልገው መልእክት ይሄንን ነው ያለውን ቀዳዳ መድፈን ነው ወደ እንደዚህ አይነት ቦታ ሊወስድህም ይችላል አንድ ወንድማችን ብር ሰረቀ ብለው ታስሮ ደረሱ ሲሄድ እንደዚህ ዳዕዋ ላይ የምናውቀው ወንድማችን ኒዋስ ሆናለሁ ለምን አለ والله العظيم السؤال ሰረቀም አማና አስቀመጣችሁ ማኔጀር አድርጋችሁ ከዛ በኋላ የሚፈርመው ብር ላይ እሱ ነው ብሩ በሱ አካውንት ነው የሚገባው ያውጣ እንትን ያደርጋል እና 100 ብር 200 ብር ምንም ሲያነሳለት ምንም እንትን አላለው ይለመደ አዎ እና ለጫማ መግዣም ለድርጅቱ የደሞ ወጪም እኩል ሆነ ለሰራተኛ የሚከፈለውም ምናምንም እና የጫማውም ሲያወጣ he don't care በቃ ለመደው ከእንትኑ ደሞዜ ነው ብሎ አይደለም የኔ ነው ብሎ ነው የሚያስበው ባመቱ ሪፖርት ሲደረግ ወደ 100 ምናምን ሽብር እንትን ብሏል ተያዘ والله العظيم والله እኔ ምላለሁ እሱ ንያይ ነይቱ አይደለም የሰረቀው መንገዱ እንትን ሆኖለት ነው አዎ ነጻሽ ነው በቃ እንትኑ አሰራሩ ዝርክርክ ስለነበረ ነው አስፈታ ነው እኔ ዋስኝ ወጣ አሁን አልহামዱሊላህ ወደ ማህበረሰቡ ተቀላቅሏል ማለት የፈለኩት ከናንተ ብዙ መማር እንችላለን መጭ ባይዘው እኛ ጋር ማለት ነው ይሄ ስራው ራሱ ለስረከልክ በጣም ክፍት ነው አዎ አሁንም እሱ ነው ቆምለ ለምሳሌ አንዳንድ ይመጣና በጌታ ይምላሉ ይሄን ነገር ካንተ ወጭ ካወቀ አፈላልኩም ይላል እንግዲህ ያ በይነኮ በይነላህ በቃ ባንተና በስ መካከል ማለት ይሄ ያኸራ ስራ ነው ሰውዬ ሲሰጥ እዛ ይዘረ ዝህሩ አስተዳደር ላይ ከንቲባ ላይ ሄዶ መስጠት ይችላልኩ ገብቷል አይደል እንደዛ አይነት ስራ ላይ እባክህ በጣም እናንተ ሜዳው ላይ ስላላችሁ የቲም ያለበት ቦታ ላይ ስጥልን ብሎ ሊሰጥ ይችላል እኔ ከውጭ እናሱ ብቻ መናቀዋል 4430 ብር ለየቲሞች አልብስልኝ በቃ መፈልገው የቲሞች ለብሰው ፍስቁ ማየት ነው ግን ማንንም እንዲያቀ ይፈልግ አሁን እና ኤልያስ ነው ደሞ አናው ደሞ የሚያቀው አላህ ብቻ አላህ ብቻ ነው ገብቷል አይደል ስለዚህ ለስረካል ካሁንም የኛ ስርዓት አይቆጣጠረው እስላማዊ ስለሆነ ገብቷል አይደል ሰው ራሱ አመጣ ሊሰጥ ሲመጣ ራሱ እንዲመዘገለበት የሚፈልጋለ በፍጹም እንዲታወቅ የማይፈልጋለ የዛኔ ነው አይወልህ አሁን እንግዲህ ፈዲሃው የሚመጣው እኮ የዛኔ ነው የዛኔ እኔ እናንተ ሬዲ ነን ወይ የሰውየውን እንትን ሸፍነን ይሄንን ብር ላንበላ እኔ አለመድኩም ነው ማለት በአስሮች 120 ቤቶች የሚቆጠሩ እስላማዊ ድርጅቶችን አቃለሁን ያደኩበትን ቤት ከዛ በኋላም ደግሞ የኖርኩበት እንትን አፍሪካ ቲቪ ጋር ነው ያለሁት እንደ ላስት 12 years ያደኩበትን ቤት ታቃለ አቃለሁ የእስላማዊ ድርጅት የሚባለው ጀምዒያ አባቴ ጀምዒያ ውስጥ ገብተው አያቁም አላህ ይርሐማቸው መካ
جميع نجار لمن تقوقمو منام بيه مك حرام نو يتجاقوش إنه بتوانه مرسا جميع نجار بتقوقمو لايف كير على المكينة كير على البيت كزان إمك زينة بيت مستوى تونان تنا هاي هاي دلا جميع يا بتقوقمو نيا الكنيا الله ما يرجع بيني عجيب عجيب كنا سمو جميع بتقوقمو نيا الكني أنا ما كوا جميع ليلا جميع أنا يبا أنا ما كوا جميع يتم كسمين اسك دبوبنا ما وراء والله بعلين احتكاك بعلين توك مجيب عنده عندما اللي مجيب منه عنده وريا ورانا نا تخلفنا نا سورة أنا ما كون بتاكل ورون دزيعة اللي مالكوت أو تقدر كل بلو جون سبع سبع يعني أنا إذا أنتنو ما هبر سبوس تصل نور كونينو هي جمعية يتزرك الركسرانو إني من ما شاكنكو جمعيانو تكلم يرجعها مياس سبع سبع سوشنا شوكو مياس متون دعوكو بزوم الكويت تمتاوكو النزي سوش بعد افتنانش ستتوشكونو تنانش ستتوش دموزون يبلا حقونو لزين السراء يسرى ست الفجن بزون غير تاتف على المتاتف اخر احنا يدلمسو بينك وبين الله أيوة. انتنا الله مهنو المتاتفو جن تلكوني اسلام الايميج تورو بربنا الله تكلم لا تألات ما جبيات هذا الرجل بناله من الناس في حملة وشالوا بيجز ونزي وندم وشاش الله مانع هنا سنكل أكل من نمتاو كم تجار بس بس أبو تجنزة بقوة قامت أنت ناجر أشلة بقوة قامت ارتاح هذا الرجل فايلات شوي مرمر إذاني وروح على اللون لأني ما كل أكلهم يكبدني ين أنت قد مشرفنا ليلوني لو أنت مش مم لو ملكت بق هن النجار الناس عدقو هن البهل الناس عدقو تقوامين نادرقو أنت تماكرتشو عبد الرزاق يجيب يوجون حلف عبد الرزاق عبد الرزاق سر عم مستلج ميجاوني سفل ميوتاوني سفل كيت متى ديث متى يسافل تبقى يا سوت أمورك تكالي هذا هذا يشرفنا والله هي بدأ مياس مسجل نجارنا أنت نوع ما نسوا أننا مبزاتوا أن دايجر ماشوا أن تي سبب سبعة شو تي عند مليون ولا مليون برمية وتعدو كيت ونام منام عن سؤال لنا إيه منو تسرق منا نو عند مبري هون عندنا مسرق حرام نو ولا تانية ترو مثال يعطونه من برا زارقنا الحمد لله أتشرف لأني كبرنا أن أنت نزيا عين شيء ما ناجري مسلم وما هبرسب كشال يرداشوا يترينو هل شاء الله دعاء أرجل لك والله إني يالله وقنا يا رب ملكتنا وتلك ملكتنا ولقى بوسو قدم أنا الساهولي عند سيدك وتشاقر لاكج بيتسوى وتشاق كريستيان لاكج وانا برنيزا أسر شبرنا وماتاج ديونا قنيج نقري لكو تال مناكو وننا فتارنا كريستيان زيابيرنا مياكو أزي باكين، لا لا تشوف قدامه أول اللي تلاقيه نا، ستة شو، دولا كونه، لهاللي نحبه تام بترنو، إذا زين نجروش، ندلكو، أنا إسرائيلي أنا تلكوني ما قاچو، سنة مقبارنو بيجينا ما سوبك، سنة مقبار تام مسرتهاي نجرنو، ولا تنيا نجر أسرار بزون نجروش نيكارفل، سوتشين كتر التاري مارك براسو. كشوبها ماراكو كشوبها ماراكو لها ميت برا لما كفتو بتعم تلق نجرنو خير عندك ترد مكنياتني بتعم ما مسجنة مونتاربو فلقى له بلا بقى شو جزولن مونتاربو تشجرا من قال لي منام بلا هي دمت ما وياه كان مايكو سوى واتعنا تجزا الفلقم كان بحاله ملتوال لمونتاربو بلا شو يمت أبرم كان لعوتو عليك قبلن بلا سبحان الله الكل الله يهلك عندو زم بلو بكا ياو اياس فوقران مالتنا بكا اوالدن مالتنا ايكا عالتمدن ما لين النقر عالفلقم عالتمدن ما يلي لبن النقر كون ايام التحبن يالهو يباهني ودينونم بطعم مسقنا له والله بايزاوي جيني ترم قستن يفعل عرقنهم جيني ترم ورادي قستنا لأنم بمارقاتشن قطع يمتع اللي ساو مستط شقري اللي بات امنتونا يعني امنتونا هون يطع يولالو اينو يولالو اي ميلو مولوم دمو كو بقى تقبلنا خلاص مايكم تغسطوا السبيكروم تغسطوا ايه لني والله هذا شرف
دول عند صحام السو اندقر ل عند سو عند شبر نو انتني مدونو نا 30 سو قر 27 سو قر يالكو نبر سلطف ينبركو بيديقو مسج يمتالي نبرنا عند دولنا سنت نو يقروا علي 25 سو بقى زغوا علي زغاوت نيشفنا نيشفنا عندانهم 30 دقيقه مولا شفنوا وديو بزاف دمو تلك بري طرانا يواش تاو نو ميقرسو الله يوم ما برا ميديا لي يانتن سرا تسفل اسكورت ميفلغم اكل سلاله معناتنا يورق عينت اندز عينت سنتنوتش قالو غن يچلمو دمو غزو بتام دسين نبر الحمد لله ما تنا فطرالن ولاتشنم سبسب لنا منا فطرو كفطرن بوحالا ليست نيزالن يسرجت كفل الناسو ناتشو ባይዘው ስርጭት ላይ ምንድነው ያደረግነው እኔ ዲዮና ኤልያስ ወጣን ራሳችን እኛ ምናቀውዙ ነው ስም ያቀውዙ ነው ስም ያቀውዙ ነው ሰብሳቢም ሰጭም ኮንክ ለመታቀሱ ነው ይወሰርከ መስጠት ትክክል ትክክል አዎ ስለዚህ ማን ነርክ ይሄ ቲም አላብን ተሰጥቶ ቲም የሚጎርደውን ጎርዶ ያመነበትን ያምጣብለን እንትናል ዲኑ 400 ምናምን ሰው አመጣለው ብሎ ሰጣለው ብሎ ያመጣውን እንትን ከግማሽ በላይ ጎርዶ ሰጥቶት ዋጠው አቃድል ነው እነሱ የራሳቸውን ክራይቴሪያ አውጡ አዲስ አበባ ይሄን የሚፈልገው ሰው ከ30 ሺህ በላይ ነው ስለዚህ ከዚያ አንፃር ጉረዷል ነው ቆረ በቃ ዋጠዋል ነው ዋጠው ልክ በዛ መልኩ ኢቭን ምናቀው ሰው ላይ እንኳን ጫና እንዳይኖር የስርጭት ክፍሉ በተነካቂ በጣም ጫና ያያለበት እነሱም ያቆሰዋል ግን የራሳቸውን ክራይቴሪያ አውጡ የህዝብ ብዛት የቤተሰብ ብዛት ምናም ይለውን ነገር ማለት ነው የኑሮ ሁኔታ ሚለው እንድትላውተው ሰጡን እነዚህ ነገሮች የበለጠ መንገዱን ጥሩ አረጋግጥ በያስ ደዛኩም الله خير መሐመድ መስደቂካ ነው ይቀርህ ያለኝ ነው ማመስከንም ምን ፈልገው እኔ መጀመሪያ እኔ ላመስክል የውሃ ካምፓኒዎችን እናንተ ጋር መጣው መኪና ሰጥተው ቤላ በተለይ ቤላ ነው እኔ እንትን ያልኩት በጣም እናመሰግናለን በሙስሊሙ ማህበረሰብ ስም በአፍሪካ ቲቪ ስም በጣም እናመሰግናለን ሁለተኛ ሚና ፈርኒቸርን እናመሰግናለን ዛሬ አዎ በእኛ ብሎናል ሚናዎች ወንድም ዑስማን በጣም እናመሰግናለን ሚናን እናመሰግናለን ሶስተኛ ደግሞ አንደኛው ለብቻ ልልቀቅልህ መሰለኝ ያመስግኑና መሰግናለሁ ያ በነገራችን ላይ አንድ ትህት ስሙ እንድትጠራል ፈለገችም ኦኬ ወሩም ሙሉ ብስኩትና ኬክ ያዘጋጀች ለ70 73 ሰጠን ነበር የ70 ሰው ማስፈጠሪያ በጣም ምትገርም ሴት ነች በራይድ ነው ምትልክልን አብዛኛው ራሷ ለበዓል ለሶስታችንም ኩኪስ አዘጋጅታ ላከችልን ከዛ ايه دغمو زي ميقرس مرحبا ايه زي ميبلا نو مرحبا ايتاچين الله يجمرلات اني انديت صا بنغراچين لي بتام بزو سراوش لي دلي هنانالش لمثالي عبد الفتاح ايتيموچ مرجا ايتيموچين بتملكته سو تاغناين نبرنا نيا قتا ودزا نملكو هيدو ز عبد الفتاح ناغنيت يال نملكونا يچي سيت خير لي اني علاقاتم ماهبره ميديا نسلكو ناغنيچو بتام سلام سكنات الفلفل ሌላውና በጣም የገረመኝ በማህበራዊ ሚዲያ ስልካችን ያገኘች አንድ ባለ G+2 ቤት ባለቤት ጠራችን በችግሩ ሰዓት ሶሪያዎችን አምጡልኝና እኔ እየቀለብኩ እኔ ያዘጋጀው ከቤት ሳይወጡ ይቀመጡ ለኛውን ፎቅ ብርድ ልብስ አላት እኔ ችግሩን አውቀዋለሁ ሶሪያ ኑር ያለው ቋንቋውን እችላለሁ የፈለጉትን ምግብ አዘጋጅቻላችኋለሁ የፈለጉትን አዝቤዛ አቀርብላችኋለሁ ብላ ጠራችን ይዘንላቴል እንደዚህ አይነት ቀኖችን አግንተናል እነሱን በጣም እናመሰግናለን አመሰግናለን ሌላው በጣም ማመሰግነው ራቢን ነው ባለቤቴን ወዲን ማለት ነው አብሪያት አላፈጠርኩም ከመጀመሪያው ቀን ውጭ ሁሉንም ውጭና አፈጠርኩት ከ3 ሰዓት በኋላ ከ4 ሰዓት በኋላ ነው የሚገበው ይሄን ችለሽ ይሄን ወር ስለ ጾምሽ ራቢዬ በጣም አመሰግናለሁ ሃይቃ እድሩን አላገኘሁም ብዬ ነው ራቢ አመሰግናለሁ ተቀበለን ቢስሚላህ الرحمن الرحيم ያው ሁሉንም አመስገን እንወዳለን በተለይ ለዚህ ድጋፍ
የጀርባህ አጥንት የሆኑን ትልልቅ ጉልበት የሰጡን ሀገር ውስጥም ከሀገርም ውጪ የነበሩ ደጋፊዎቻችን ሁላቸውም አላህ ምንዳቸውን ከፍ እንዲያደርግ የመጣውን በላ መድኃኒት ሰበብ እንዲሆኑ ዱዓችን ነው። በዋጋ የሚተመኑ ብዙ መልካም ስራዎችን ብንሰራም በዋጋ የማይተመን ጉልበታቸውን የሰጡን የፉሉዋ መስጊድ ጀማዓዎች፣ የ26 አብነት ጀማዓዎች፣ የሱመያ መስጊድ ጀማዓዎች፣ የካራ መስጊድ ጀማዓ ወጣቶች፣ የተለያዩ አካባቢኛ ጋር መተው አገልግሎት የሰጡን አጠቃላይ ወጣቶች የዚህ ስራ የጀርባ አጥንት ነበሩና እነሱን በአላህ ስም እጅግ አድርገን አመሰግናቸዋለሁ። በዋናነት ደግሞ እዚህ ማህከላችን ላይ ወንድማችን ዲኑ አሊ የለምና ወንድም ዲኑ አሊ ብዙ ቦታ ነው ሲሮጥ የነበረውና የሱ ሚና ትልቅ ነው። እጅግ አድርገን ነው ምናመሰግነው። ስለሱ ሳንናገር ደግሞ ማለፍ ማንችለው ኡስታዝ አቡበከር አህመድ አለ። ለስራችን ትልቅ አቅም የነበረን ምንድነው የሚያስፈልጋችሁ ሚለን ለሚያስፈልገንና ለሚጎለን ነገሮች ሁሉ ከበር እየሰጠ ችግሮች ሲገጥሙ ለችግሮቹ ቶሎ መፍትሄ እየፈለገ ከጀርባችን ነበርና እጅግ አድርገን ነው ምናመሰግነው። ያው እሱ እንደሚለው በተለያዩ ሚዲያዎች ላይ የጠፋው መልካም ሴታችንን በመመለሳችን ከፍ ያለን እንዳይመስልን የሚለው ነገር አለውና እኛ ግን ለዚህ ተምሳሌት ስለሆነን እጅግ አድርገን ማመስገን እንወዳለን። የጠቀስናቸውም የዘለልናቸውም ካሉ ሁሉንም አፍ ስንል አዱኛው እንዳለ እናቴ ጋር ሄጄ ማፍጠር ነበረብኝ፣ ቤት ሄጄ ማፍጠር ነበረብን ሁላችንም ማለት ነው። ስለዚህ እንዳጠቃላይ እዚህ ስብስብ ላይ የነበረን ሰዎች ቤተሰቦቻችንን በደለናል፣ ልጆቻችንን በደለናል። እያገለገለን የነበረው ግን እነሱንም የሚያስደስት ነገር ነበርና ሁላቸውንም አፍታ እንጠይቃለን። ከዛ ባሻገር ደግሞ አማና እንዳጎደለ ሰው እንዳንታይ ደግሞ ሁለት ጊዜ ጫረታ አውጣን፣ ሁለት ጊዜ ተሾፈብንና አሁንም እጃችን ላይ ያለውና ይሄኛውን ወርቅ መልሰን ወደ ህዝቡ ነው እናመጣውና ሲሪየስ በሆነ ኮሚትመንት ውስጥ አልፎ ለተሻለ ነገር እንደምንዋለው በዚህ አጋጣሚ ቃል መግባት ወዳለሁ። በአጠቃላይ እጅግ አድርገን ነው عيدكم سعيد ما عند ما مسكنوا مرحبا مندنو يهونو تدولللن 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 طورا لتاكابي نو نا سويهو جيبوتي اكابي نو مينورو بيتون 50 نا 60 شبر ياكلايوال بيتون ايهم بيت اسوتونا لفلغاچوت خير اسرا سروبتاله يفلغاچوت سويهو اسركبن متا نيو استاذ ابو كرن ترنا اسركب نو استاذ ابو كرن دمو باب الخير ترنا اسركب ስለዚህ ያ ትልቅ ቤት በወር እስከ 50 ሺህ ብር እስከ 60 ሺህ ብር የሚከራይ ነው። እንግዲህ በኔ ያለው ግን የራዊ ምስል ነው ስም ነው የመጣውና አሁን በዛ ምክንያት ክራውም ለበቡል ኸይር ገቢ እንዲሆን ተስማምተን አጽተናልና በጣም ብዙ ኸይር ነበር ያልተገለጹ። አንድ ደቂቃ ከለብዬ ነው ግን የምታመሰግን የፓርቲንም ደጋፊዎች አመሰግናለሁ። እናመሰግናለን። በቀድሚያ ማመስገን እንፈልገው ራሱ አፍሪካ ቲቪ ነው። ኡስታዝ ዲያ መሐመድ ወሊ እንግዲህ እኛን አክብሮ እዚህ ጋር ጠርቶናል። በሁለተኛነት ደግሞ ያው አብዛኞቹን ማመስገን እንፈልጋቸውን ሰዎች ይላ ጠርቷቸዋል። ኤልያስ ማሴ ባል የተለያዩ ጀማዎች አሉ፣ የተለያዩ መስጊዶች። በተለይ ደግሞ ያው ከሰፈር የማትልቼ ወደ ሱመያ መስጊድ والله በተፈለጉት አይ በተፈለጉት ቀን ለተፈለጉት አላማ መጥቶ አገልግለው ይሄዱ ነበር እና አሁንም ድረስ አሉ። ና አሁንም ለንጉስ ነጃሺ መስጂድ ላይ سنፈልጋቸው እነሱም ይመጣሉ። እዛሽ ጋርና ማመስገን የምፈልገው ያው ሌሎቹ እንዳለ ሌላ ጋር ተመስግበዋል። እኔ ወላሂ ረመዳን ላይ ባለተዳር ነኝ እና ረመዳን ላይ እናቴ ጋር ብዙ ጊዜ አፈጥራለሁ ከባለቤቴም ጋር ሆነን ማለት ነውና እሷንም ከሷ ጋርም ፍጡር ያሉንኩባቸው በርካታ ታይሞች አሉ በኢፍጣር ስነ ስርዓት። ሁለተኛም ደግሞ እናቴ ጋር ወይ ደግሞ እናት አባቴ ጋር ሲዋ በነት አካባቢ ነው እነሱ ጋር የሚያፈጥርኩባቸው በርካታ ታይሞች ስለነበሩ ይሄን ነገር ተረርተው ያው ብዙ ጊዜ አንዳንድ ነገር ይኖርሃልና والله ማመስገን ምፈልገው እነሱ ነው ባለቤቴን ልጆቼን እኔም እነሱን ማመስገን ምፈልጋለሁ። ይሄው ነው ጀዛከላሁ ኸይረ በጣም እናመሰግናለን እዚህ ድረስ አክብራችሁኝ ስለመጣችሁ አላህ አክብራችሁ ላለሁኝ እናንተን በማወቃችን نحن فخور والله በጣም እናንተን በማወቄ በጣም ደስታ ነው የሚሰማኝ።
بكورة اللهن بتعم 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 ما نموك اندي او قوم مفلقو هين انو ان انت يسرات شوت يالا شوت اميا كورا سرانو ابدا اميا سفر سرال سرات شوم ان انت بمنورات شو ራሳችን ቀና አለን ያልተለመደ ቢድዓ ነገር አመጣችሁብን በጦሃራ የሚሰራ ስራ በእናንተ ነው ያየነው እንጂ እኛ በጦሃራ የሚሰራ ስራ አላየንም ነበር አላህ ይቀበላችሁ አላህ ይቀበላችሁ አዎ ፕሮጀክቱ ይቀጥላል አዎ ፕሮጀክቱ እንዳይቆምብን አማና ፕሮጀክቱ ይቀጥላል ወንድም ዲያ ይባላል ካሜራማናችን በኒስም كيكون كرسول لنا برنامجنا النزقة جزاكم الله خير كبران تملكات وشاتشن كل عام وانتم بخير تقبل الله منا ومنكم صالح الأعمال وندمي الدنيا وتعلق أنت الهدل فرد خلاص نوالا منكم منكم حكم منكم لسو استكوا حكمنا عليك بسم كيفونم لامتو لن سووش وطامنا مساقنا لن مينا فرنيشن رنن بطامنا مساقنا لن هين پروغراما اسامرو لنا مرحبا اش احا لم جاتشو هات الله امين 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 هلا هلا بالله انت تن ايش هذا عندي بالله لك اه ايوه ما في مشكله الدنيا اتسمع بزمن وسيغبو بهلينا وسط من لمايت يغواقوالو يا ربي دعاتي عنداندوش كلماتن يعلمالو ليلوش دقمو دستانو دراساتشو يميامتا دنك تقببن مينا فرنيچر وبتن يزو زمن يميشاكرو صوفاوچنا دينينك تيبلوش لرسوبيت اندي مچو تدرگو بليو نتنا باينت يرسون ممتاتي تقباب بقالو قطراند جمو مستوات فابريكا فيت لفيت بركة هنزا قدر هلت قردشولا سينشاري مول فيت لفيت مينا فرنيچر كزمنو غار يا محمد ولي بالالهون بعفريكا تي في ايتوبيا بيرو سراسكيجني لمن لا يسلمنا من التكتايوش بتليم لإيتوبيا ويان مسلموش بتليم دمو عفريكا تي في لمن كتاتلو مسلم أمانيوش يخوان لعيد الفطر بعد وسلام على الرسالة لله تقبل الله منا ومنكم صالح الأعمال كل عام وانتم بخير كل سنة وانتم طيبين السلام عليكم ورحمة الله وبركاته عمر حسين بالالهو አፍሪካ ቲቪ አዲስ አበባ ኦፊስ የፕሮዳክሽን ማኔጀር ነኝ እንኳን ለ1441ኛው ዓመተ ሂጅራ ዒድ አልፍጥር በዓል በሰላም አደረሳችሁ ደስታዬና ጥሩ ምኞቴን ለመላው ዓለም ሙስሊሞች በተለይ ደግሞ ለኢትዮጵያውያን ሙስሊሞች ለአፍሪካ ቲቪ ተከታታዮች ለናቴ ለአባቴ ለእህቴና ለቤተሰቦቼ መግለጽ ወዳለሁ በዘንድሮ ረመዳን ፕሮግራሞቻችን እንደተጠቀማችሁና እንደተደሰታችሁ ተስፋ እናደርጋለን كريتا استعيت ومزغانا كلاشو متساوقون بالسلانات عيدكم مبارك كل عام وانتم بخير عاده الله علينا وعليكم باليوم والخير والمسرات السلام عليكم ورحمه الله وبركاته دياودي نصر يبالالو يا افريكا تي في ايتوبيا بيرو كاميرامان نا اديتور ني لا بيت سبوچي لا غادينيوچي لا نادريت مسلموچ انديوم لملاو ايتوبيا مسلموچ بمولو እንኳን ለ1441ኛው የዒድ አልፍጥር በዓል በሰላም አደረሳችሁ ላለው ዒድ ሙባረክ ሰላም አለይኩም ወራህመቱላሂ ወበረካቱ ስሜ ያሲን አባተ ይባላል የአፍሪካ ቲቪ አዲስ አበባ ቢሮ ካሜራማን ነኝ ለመላው የኢትዮጵያ ሙስሊም ህብረተሰብ አጠቃላይ
ኢድ ሙባረክ ላሉ። ሰላም ዝኸበርኩም ተዓዘብትና። ኣነ ዮሃንስ ሃብቶም ይበሃል። ኣባል ኣፍሪካ ቲቪ ካሜራማን ንኩላትኩም ኣመንቲ ሙስሊምን እንኳዕ ናብ መበል 1441 ዒዳ ፈጥር ብሰላም ኣብቃዕኩም። ዒድ ሙባረክ። بسم الله. السلام عليكم ورحمة الله وبركاته. سمي كدر محمد البلالو أفريكا تيوي با أديس أبابا بيرو ردات كاميرا مالنن يا إيتوبيا مسلموش اندهم لكمبرشا نواري مسلموش اندهم لبيت صبوش باتك علي انكوان لعندش عرف متو أربع اندنو يا إيدا عال فتر بسلام عدر رساتشو جالك كالبي إمن يالله. عيد مبارك. السلام عليكم ورحمة الله وبركاته. محمد أحمد البلالو የአፍሪካ ቲቪ በኢትዮጵያ ቢሮ ሶሻል ሚዲያ ማናጀር ነው። በቅድሚያ ረመዳንን አስጨርሶ እዚህ ለደረሰኝ ጌታ ምስጋና ማቅረብ እፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። እናቴ ወይዘሮ ራቢያ ጆመር፣ አባቴ ሻህመድ ሸኪ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ ጎረቤቶቼ፣ የሀጂ ግቢ ነዋሪዎች፣ በአጠቃላይ ኢትዮጵያውያን ሙስሊሞች በሙሉ እንኳን ለ1441ኛው የዒድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ መልካምነቱን መግለጽ እወዳለሁ። ይህንን የዒድ በዓል ስናከብር ራሳችንን ከኮሮና ቫይረስ እየጠበቅን ሰበቡን እያደረስን የተቸገሩ ሰዎችን እያስታወስን በአቅማችን እየደገፍናቸው መሆን አለበት። በድጋሚ መልካም በዓል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። Oh.